تسفاين كانت بسبب بروت قالت لبينا بروت اي وركم يا ريقا. السلام عليكم ورحمه الله وبركاته. وجدت انا على البيت سبوت شاندي تناتشو سلام نتشوي هاني نما يقعد على بيا لحسب يا باي ماني تام ابرو ما نوراتهم بلعتاتهم هو تكتل على البرقت جن يام هونوني كهاني من تمارشي بتوني مالتنا كهانان من تمارشي بتوني بيقلالو اهون ايتاچو كونا فكرني اي كادين بالي كادين بالي غبابين بالي فتاين بالي بزي غبا بزي وطاتا بيلو بسوشيال ميديا لكسالو ينفارقالو 24 ساعات مولو سلازا سو ماورات سلازا سو يتكاتاي فيديو مسرات ብዙ አይነት ነገሮችንም ሰጥቶኛል። ያንንም ሙስሊም አንደበት ማይጠፋ አንድ ቃል አለ። አልሐምዱሊላህ ምንም ቢከፋው የደረሰበት አንገቱን ቢያሰብረው ሱ ግን ወደ ሰማይ ቀና ብሎ አልሐምዱሊላህ ኑሮ ቢከብድበት ከሰው ባይስማማ ቤቱ ቢፈርስበት ያዘው ነገር ሁሉ ቢጠፋበት አልሐምዱሊላህ አንድ ቀረው ማማጸኛ ቤቱ ዱዓም ያደርግበት ፈጣሪ ሚለማመድበት መስጂዱ ነበር። በኋላ ነገር ያ ነገር አቦስት እንደፈቱት ነገር አድርጎ ተናገረ ማለት ነው። ያን ነገር ሆኖ እንኳን ሰውታ እንደዚህ ነው እሱ እንደዚህ ነው እሱ የመጨረሽ በጣም ማደንቀት ማለት ነው። በጣም ብዙ ሰዎች አይተና ሶሻል ሚዲያ ላይ ብዙ ተጋብቶ መተፋታም ጓደኛ ሆኖ ተላይቶ ያለቀሱ በተለይ መልኩ ላይቭም ገብቶ ቢሆን ቪዲዮ እየሰሩ ያለቀሱ ነው እናያለን። ግን እኔ ሃኒን በጣም ነደነኳት። አናንን በጣም ያለባት ይክፋት ምድላትም ደስተኛ ትሆን ምንም ሱን በውስጥ ነው የጨረሰችው ማንኛውም ነገር ማለት ነው። በጣም ደስ ከሚለው ነገር ማለት ነው ሶሻል ሚዲያ ጀስት የጥሩም የመጥፎም ነገር እንደሆነ አውቃበታለች ብዬ አስባለሁ። በጣም ብዙ ነገር ነው ከሷ የተማርኩት። በጣም ነው ደስ አለኝ ሃኒ እስከመጨረሻው ማለት ያዝልቀልሽ እንደዚህ ሆኖ እዚህ ጋር ያው እንደ እንት እንዳለው እንደሆነ ቀለበት ነገር ነው ወስ በጣም ደስ ይላል። ኢንሻአላህ ደሞ እስከመጨረሻው ያማራ የሰማራ ህይወት አደርገልሽ ደስተኛ ሆነሽ የተሻለ ህይወት የተሻለ ኑሮ አላህ እንደወፈቀሽ ዘውትር ምኞቴ ነው። ወስ በጣም ደስ ይላል። የሰው ልጅ ወጥቆ ማይነሳ አይኖርም አላህ በህይወት እስከቆየን ድረስ የሰው ልጅ ወጥ ቃል እናሳል አንዲውት ሊሆን ይችላል ላይሆን ይችላል ግን አንዲውት አልሆነም ማለት በዛ ቦታ ቆመን መከራት አለብን ማለት አይደለም። ግዴታ ደግሞ ተዳርፈርሶት ዳርም ሳይሆን ያኔ በቃ ብዙ ነገር አለ ጓደኛ ሆኖ በጓደኛ ተላይቶ አይት ካውን ባለ ሁለተኛ ጓደኛ ልጅ ህይወት እንደዚህ ነው ጋር አስከሱ መጨረሻ ምንም የሚባል ነገር የለም። እና ላንቺን በጣም ደስ ብሎኛል ህይወትሽን አላህ ያሳምርልሽ እስከ መጨረሻውም ደስ አለ ያማረ ሰመረ ህይወት የፈሪ ከየትኛውም የሙስሊም አንደበት ማይጠፋ አንድ ቃል አለ አልሐምዱሊላህ ምንም ቢከፋው የደረሰበት አንገቱን ቢያሰብረው ሱ ግን ወደ ሰማይ ቀና ብሎ አልሐምዱሊላህ ኑሮ ቢከብድበት ከሰው ባይስማማ ቤቱ ቢፈርስበት ያዘው ነገር ሁሉ ቢጠፋበት አልሐምዱሊላህ አንድ ቀረው ማማጸኛ ቤቱ ዱዓም ያደርግበት ፈጣሪው ሚለማመድበት መስጂዱ ተስፋዬን ቀናት ቢሰባብሩት ቃላት ልቤን አብሩት